ሰላም ጤና ይስጥልኝ ማርቲ ነኝ ከማርቲ ኤ ዛሬ ደግሞ የምሰራላችሁ ቢፍ በርገር ነው ኪሎ ዳይት ነው ይሄ ለራትም ለምሳም ይሆናል እንደምታዩት የመጀመሪያው እንግዲህ ኦርጋኒክ ግራውንድ ቢፍ ነው የገዛሁት ብዙ ጊዜ ቤቴ ነው የምከትፈው 85% ሊን ነው 15% ብቻ ነው ፋት ያለው ኖ አንቲባዮቲክ ኖ አድድ ሆርሞን 100% ግራስ ፌድ አሁን መስራቴን ጀምራለሁ አብረን እንከታተለው እንደዚህ ሳህን አዘጋጅና በላዩ ላይ ይሄው ከላይ ስጋውን ምን አደርጋለሁ ብዙ ጊዜ እንደዚህ ደም ምናምን ካለው ጥርግ አድርገዋለሁ በዚህ ላይ አሁን ቅድም ያሳየኋችሁን በሙሉ ጨምራለሁ ቀይ ሽንኩርት 1/4 ብርጭቆ 1 ቃሪያ የተከተፈ 1 የሻይ ማንኪያ በርበሬ 2 የተከተፈ ነጭ ሽንኩርት 1/4 የሻይ ማንኪያ ከሙን 1/4 የሻይ ማንኪያ ኮረሪማ ይሄንን በደንብ ቀላቅለዋለሁ ቀይ ሽንኩርቱን በትንሽ ዘይት ጠበስ አድርገን ደግሞ ብንጨምረው የበለጠ ቃና ይሰጥልናል ለበርገራችን እንደገና ለሁለት እንከፍለዋለን እኩል እንዲሆንልን በርገራችን እዚህ እንደ በርገር እናደርገውና በጣም ቀላል ነው ከዛ መሃሉን ግን ሰርጎ ዳርጉት ብዙ ጊዜ በርገር ስንሰራ ወደ መሃል ነው የሚሰበሰበውና ለዚህ ሳሳቤል በኋላ መልካም ይሆናል ማለት ነው ይሄው ጨረስኩኝ እንደዚህ ያረኩ አራቱንም እሰራለሁ ይሄ ለአራት ሰው ነው ለአራት ሰው ይሄ ሲከፋፈል 291 ካሎሪስ ብቻ ነው የሚሆነው ይሄንን ኤር ፍራየር ውስጥ ከማስገባቴ በፊት ኤር ፍራየሬን ለ1 ደቂቃ አሞቀዋለሁ እና አሁን ፍራየር ውስጥ አስገባዋለሁ ከጨረስኩ በኋላ ትንሽ ዘይት ያደርጋለሁ ማንኛውንም ዘይት መጠቀም እንችላለን ከዛ በኋላ በዚህ ላይ ስጋውን አደርጋለሁ ኤር ፍራየርን 370 ላይ አድርጌ ለ15 ደቂቃ አበስለዋለሁ በርገሬ እየበሰለልኝ እያለ አንድ ቲማቲም ቆረጥኩኝ ከጎኑ ለዴኮሬሽንም ነው ከጎኑ ይሄንን አደርጋለሁ በላዩ ላይ ግማሽ ሎሚ ጨምቄበታለሁ ትንሽ ሳይበዛ ጨው አቆሽ ብላክ ፔፐር እንጠቀማለን ይሄው በጣም ጣፍጣል የራሱ ፈልጉ ትንሽ ዘይት ማድረግ እንችላለን በጣም ትንሽ ኦሊቭ ኦይል ማለት በዚህ ላይ የምጨምረው ቢኖር ትንሽ ስፒናች ግሪን የሆነ ስፒናች ለቅለቅ አድርጌዋለሁ አንድ ላይ ሰብሰብ አደርግና ትንሽ ቆረጥ አድርገዋለሁ አላደቀውም አሁን የዚህ የሎሚው የስጋው የብላክ ፔፐሩ ቃና ውስጡ ነው የሚሆነው ያዘጋጀነውን ስፒናች እና ቲማቲም ቀይ ሽንኩርት እንደዚህ አዘጋጅቻለሁ አሁን እየደረሰልኝ ስለሆነ 15 ደቂቃ ሊሆን ነው እዚህ ላይ አቀርበዋለሁ ድምፁን ሰማችሁት እናውጣው ዋው ያያችሁት ከ15% ፋት ወደ ታች ደግሞ የሚወጣል በጣም ያምራል በሁለቱም በኩል ነው ቆንጆ ሆኖ የበሰለው
ቆንጆን አሁን ይሄን ትኩሱን እንደዚህ እንዳለ እናቀርበዋለን። አንድ ነው ለአንድ ሰው ሳወይራት ይሄን ይመስላል። ሎካል ሞይስት አያችሁት እንዴት ሞይስት እንደሆነ ስቲል ሞይስት። ዋው እንደዚህ አድርገን መጠቀም እንችላለን። ይሄ የኪሎ ዳይት ካሎሪስ አንዱ በርገር ያለው 291 ነው የሚል ስላያችሁ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ይህን ቪዲዮ ለሌሎችም ሼር አድርጉ። የእግዚአብሔር ጥበቃ በሁላችንም ላይ ይሁን። ደህና ቆዩኝ።